ያው ሀገራችን ምን ሄድበት ቦታ አጣና ያው ያገራችን ለውጣ አሁን ከፍት ራሱ ከቤት ነው የሚውለው የሚበላበት የለም ስታይ ከፍት ብለህ አታውቀው እንስሳቱ ራሱ እኛን መስሎ ነው ያለው አፈሩን ለብሶ ስብሰባ ብሎ ሲያበቁ እኛ ያውቀን ልጆች ነበርና ስብሰባ ሄድነ ገፎ ጊዮርጊስ ወስዶ ዘጉና እያለቀስና ጊዮርጊስ ዘጉ በነገታ መኪና መጣ በመኪና አፍኖና ወሰደ እኛ ምንም አልፈለግን እያለቀስን ነው ሄድና እንደገና አሶሳ 7 ቀን በመኪና ጎዞ ወሰደና ከወዲያ ድርቅ መጣ እነዚህ አሁን ልጅቱን ያመጣኋት በድርቅ ተገፋ መጣ ስለማጥማ ከደሴ በጣም በእንትን ድርቅ ሆኖ መጥቶ ሰው ያለቀው ያውቀን ስንት ነው በራበብ ከዚያ ተጎድቶ መጡ አሶሳ ጥሬ ሲበሉ ይሄ ንፍሮ ምናምን ስንሰጣቸው ወዲያው ሞት እያለቁ ነው ከዚያ ስትመጣ እህቷ ነበረች ታመመች እህቲቱ ሁለቱ ልጆች ሁላ ሰው የሚያነሳ የለም እኔ ግን ያገሬ ልጅ ናት ወይት ናችሁ የመጣችሁ ስል ግምል አለች ከዚህ ታይ እኔ በበላ ተበላለች ባትበላ አብረን ነው ስንል መቼም ልጅነት አላት እንዴ ብላ ሄደች የአንድ ሀገር ሆና ነው እንጂ አምጥታ ስታቃ ማለት ናት እኔ ከሰፈራው እናቷም እህቷም ሟች ልጅ ይዤ መጥቻለሁ ከጻገብጂም ይሁን ከዚህም ይሁን ጠይቃችሁ አንዲት ልጅ ይዤ መጥቻለሁ ብላ በተስኪያኑ አወጀች ስታውጅ እቺ አክስቴ ጻገብጂ ነበረች ይህችማ የወንድሜ ልጅ አይደለ ብላ ሴትየቱን ብድግ ብላ ሳመቻት ስማ አሁን አንቺ ጋር ትቀር እኔ ልውሰዳት አለች አረ እኔማ ከሰፈራው ይዤ መጥቼ ውሰጂኝ ያላሳድጋት አባክሽ ሲገኛለች እኔ እኮ አልሰጥም እያት ነበር ልጅቱ ደግሞ ወደ ዘመዶች ሄዳለሁ ብላ ሄደች መጀመሪያ ስትማ አለቀስኩኛ እኔ አምጥቼ ከዚህ ሀገር አምጥቼ ለምን ትከጂኛለሽ ብዬ አለቀስኳት ለከፍቶቹ እኮ የተዘራው ዘር እኮ ተመልሶ እንዳይመለስለት በማንኛው ዝናብ 3 ዝናብ የሚባለው ደግሞ ከመሬት ላይ አይገባም ትንሽ ነው በቃ ካፍ ነው የሚለው ያው የተዘራው ባቄላም ይሁን ማሽላም ይሁን ጤፍም ይሁን አረርብሮ ቀረ አረራ ሲያርግን እንኳን ለኛ ሊሆን ለከፍቶቹም ሳይሆን ቀረ የእንስሳት ማለት ነው አሁን የድርጅት ህፃናት ሴቪስ ገና ምን አይደል የተቀበልሁት ለውጥ ማላመጣ ብሽ ያለው ያው እነሱም ታመሙብኝ የሞቱም ሞቱብኝ በልቼ ስጋን በልቻለሁ እነሱም አሁን ይድናሉ አይዱንም ምን ላበላ አልወድቁ ራስ ሰርቼ ያው ኩርማናችን በልታችሁ ቁጭ በሉ ሸቅዬ ሰጣችኋለሁ ስል ነበር አሁን ግን አልመች ማለት ልጅዮ ተወሰነ ቀን ለማሰለፍ ነው እንጂ ቀን ሊጨምሩ ማለት ህይወት ለማዳን ብቻ ነው እኔ ደግሞ ተነስቼ ሽክፍ አርጌ ሄጄ ለምኝ እንዳልበላ አልችልም ሆኖ አረከቤት ይገድለኝ ነው ምለው እንጂ አልችልም አሁን ራሱ ይሄ ማለት ነው ይሄ ተማሪው እንዲህ ብሎ ነው ትምርት የምታስተምረኝ አባቴ ቢቆይ እኮ አባቴ እንደማን ብሎ ሰርቶ ሊያበላኝ ነበር ይላል አባቴ ካለም ስለተለየ ግን ደረቅ ታበይኛለሽ በኋላኛ ተቃላ መውለድተሽ ምን ነው እኔን አትከወኝም ይያለኝ አባትዮ ማለት ነው ሀፍታም ነው አሁን ገንዘቦቹ ሽጦ ማለት ነው ምኑን ላበላ ብሎ ገንዘቦቹን ሽጦ
አሁን ራሱ ወደ አዲስ አበባ ነው በተስጋን ሊሰራ ሄዱ የለም ሀገር ሁላ ተነስቶ ሄዷል ለምሽትየቱ ግን ከፍቶቹን ሽጦ እንጂ ገዝተሽ ቢብሎ ሀመካዝን ይሄው እንትን ማሽላ ቀዩ ማለት ነው እሱን ሸምታ ትበላለች ተበተሰዋ እሷ ደህና ናት ያለችው ማን ነው የተጎዳው ድጋ ላይ ወለዱት ነው የተጎዳው ውሃው ምሩቅ ሆነ አምና ውሃ ደህና ነው ነበር አሁን ግን ወንዙ ራሱ እየደረቀ ስለሆነ ውሃ የለም እንጨቱም እየራቀ ሄደ አልችልም ብዬ በቀመጥ ዲካማን ዝም አራ አንቺ አዴ እንዴት እያልሽ ነው ይለኛል አይ ዝም በሉ እንግዲህ እዝጋር የሚያረጋችሁ ነው ይዋልኩኝ ያው እንደሱ እንዳላለነ ምን እናርግ አረ እንግዲህ የሚመጣው ስለኛ ይሁን ብለን ነው እየለመነ ያለው እሱ ዝናው ከመጣ ማለት ነው ማሽላ ነው የሚዘራ ጌታን እኮ እባካ ወርደን እያለ ነውኛ ጌታ ደግሞ እሱ ደግሞ ያስቀምጠው ባንድራው ለምለም ደግሞ ይሰጠናል